ሰላም ጤና ይስጥልን ክቡራና ክቡራት ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ የቀጥታ ስርጭት ደጀኔ ጎተማ ነኝ። ሰበር ዜና አለን። በምስራቅ ሐረርጌ ዞን ጎለ ኦዳ ወረዳ ሚኖ ከተማና የአካባቢ ነዋሪዎች በወሰዱት ራስን የመከላከል እርምጃ 3 የአጋዚ ወታደሮችንና 8 የሶማሌ ክልል ልዩ ፖሊስ አባላትን መግደላቸውን የአካባቢው ምንጮች ለኦሮሚያ ሚዲያ ኔትወርክ ገልጸዋል። ምንጮቹ እንደገለጹት ከትናንት ጀምሮ የኦሮሞ ተወላጆች ራሳቸውን ለመከላከል ባደረጉት ተጋድሎ በጠላት የጸጥታ ኃይሎች ላይ ከፍተኛ ጉዳት አድርሰዋል። 3 የኦሮሞ ዜጎችም ተሰውተዋል። ግጭቱ ዛሬም ተጠናክሮ ቀጥሏል። ኦሮሞዎች ከአጎራባች ዞኖች ወደዚያ እያመሩ ናቸው ተብሏል። በሶማሌና በኦሮሚያ ክልሎች መካከል በምትገኘው ሚኖ ከተማ አካባቢ ግጭት እንዲቀሰቀስ ያደረገው አጋዚ የተባለው የህዝባዊ ወያኔ ሓርነት ትግራይ ጦር ልዩ ኃይል የተባለውን የሶማሌ ክልል ፖሊስ በመታገዝ ነው። በኦሮሞና በሶማሌ ክልሎች መካከል በምትገኘው ሚኖ ከተማ አካባቢ የኦሮሞ ዜጎች ሳያውቁ አጋዚዎችና በኦሮሚያና በሶማሌ ክልሎች መካከል በምትገኘው ሚኖ ከተማ አካባቢ ግጭት የተቀሰቀሰው የኦሮሞ ዜጎች ሳያውቁ አጋዚዎችና የሶማሌ ክልል ልዩ ፖሊስ በኦሮሞ መሬት ላይ ሶማሌዎችን አስፍረው የክልሉን ባንዲራ ለመትከል በሞከሩበት ወቅት ነበር። በወያኔ የጸጥታ ኃይሎች ድርጊት እጅግ የተቆጡት የሚኖን ከተማና የአካባቢው ነዋሪዎች በወሰዱት ራስን የመከላከል እርምጃ 3 የአጋዚ ወታደሮችንና 8 የሶማሌ ልዩ ፖሊስ አባላትን ገድለዋል። ከህዝቡ ወገን 3 ተሰውተዋል። የትግራይ ህዝብ ነጻነት ግንባር የጸጥታ ኃይሎች ይህ መሬት የእናንተ ነው በማለት የሶማሌ ክልል ነዋሪዎችን አስታጥቀው ወደ ኦሮሚያ በማዝመት ላይ የሚገኙት በሁለቱ ወዳጅ ህዝቦች መካከል ግጭት ቀስቅሰው አሁን የተጋረጠውን ፖለቲካዊ ቀውስ አቅጣጫ ለማስቀየር ነው በማለት የአካባቢው ነዋሪዎች ይኮንናሉ። ይህ ዜና እስከተጠናቀረበት ጊዜ ድረስ በኦሮሞና በህዝባዊ ወያኔ ሓርነት ትግራይ የጸጥታ ኃይሎች መካከል ሚኖ ከተማ አካባቢ ግጭቱ ተጠናክረው ቀጥሏል። በሶማሌና በኦሮሚያ መካከል የምትገኘው ሚኖ ከተማ ከምስራቅ ሐረርጌ ዞን ከጎላ ኦዳ ዋና ከተማ ከቡርቃ ትርትራ ከ20 እስከ 30 ኪሎ ሜትር ርቀት ላይ ትገኛለች። ተመልካቾቻችን፣ ሚኖ ተብሎ በሚጠራው አካባቢ በኦሮሞ ዜጎችና በሁለቱ የትግራይ ህዝብ ነጻነት ግንባር የጸጥታ ኃይሎች መካከል እየተካሄደ ያለውን ግጭት፣ ጠንካራ ግጭት ተከታትለን እናቀርባለን። መልካም ቆይታ።